ክቡራትና ክቡራን አሁን የምንገኘው መንዝ ጓሳ ነው። ይሄ ሎጅ ነው። በደብረ ብርሃን ዩኒቨርሲቲ የጂኦግራፊ ዲፓርትመንት ሁለተኛ ዓመት ተማሪዎች በስፍራው የትምህርታዊ ጉብኝት እያደረጉ ነው። አሁን ገና ከመኪና መውረዳችን ነው። እዚህ አጠገቤ ሁለት የትምህርት ክፍሉ ተማሪዎች አሉ። መጀመሪያ ቅድሚያ ለሴቶች ስለሆነ ስምሽን አስታውቂ። ወደዚህ ስፍራ የመጣችሁበትን ዓላማ ባጭሩ። የጠበቅሽው እና እዚህ ያለው ሁኔታው ምን ይመስላል? በጣም ደስ ይላል። መንገዱ ነው የሚያስጠላው እንጂ ሌላው ነገር በጣም የሚያምር ነገር ነው። መስተካከል አለበት ማለት ነው። እሺ፣ ወንድሜ ስምንት ነግረኛል። እኔ ገብረ ኪዳን ነው ባላል። ሁለተኛ ዓመት የጂኦግራፊ ተማሪ እና የተሰማ ነገር ይሄን ቦታ በማየት መንግስት ያላየው ቦታ ቢባል ይሄ ነው። ይሄን ያክል የሚያምርና የቱሪስት መስህብ ያለበት ቦታ እያለ ኢንፍራስትራክቸር ባለመሟላቱ ሶሪ ነው። ሌላ በጣም ነው የሚያምር። የአየር ሁኔታው፣ ዙሪያውን ያለው እጽዋቱ፣ ሁሉም ነገር በጣም ደስ የሚል ልዩ ቦታ ነው። አመሰግናለሁ። በተጨማሪ ስለ እንደ ጂኦግራፊ ተማሪነትሽ ምን አስተያየት ታቀርቢያለሽ? ተጨማሪ እዚህ አካባቢ ሊጨመር የሚገባው ቱሪስት ማለት ነው። እንደ ጂኦግራፊ ተማሪነት ማለት በሰሜን ሸዋ ዞን ብዙ ያልታዩ ያልተለኩ ሀብቶች አሉ። መካከል ቱሪስቶች እና የተለያዩ ሰዎች መጥቶ ሊጎበኟቸው አሪፍ። እሺ፣ በጣም አመሰግናለሁ። በተወሰነ ታይም ኢንተርቫል ውስጥ እየከፈትን እየዘጋን ብንጠቀመው ለረጅም ጊዜ ላገለገለች በሚል ሀሳብ ነው መጠበቅ ጀመር እና ያኔ ልክ እንደ ካውንስል ነገር ይቋቋማል። ከዛ በኋላ ህግ አውጥተው ከሶስት አመት ከአምስት አመት ሚኒመም ሶስት አመት ማክሲመም ደግሞ አምስት አመት ነው የሚጠበቀው እና ይነጋገሩበትና አላቸው የራቸው የሆነ ኮሚቲ። አሁን በነጋችን ላይ ባለ ሁነት ዜጋ ብለ ይነግራል። አሁን ከዚህ ከመንዝ ጀርባ ተጠቃሚ ያልሆኑ ቀበሌዎችም አሉ እና ሶስት አመት ድረስ ይጠብቁና ይወያዩበታል። ከተወያዩበት በኋላ ደርሷል እንጠቀምበት ወይም ደግሞ አንጠቀምበት ቆይ ብለው ነገር ስማማሉ። ከዛ ለወርት በቂ የሆነ አጠቃላይ ያለው ይዞታ በቂ ነው ብሎ ከተስማሙ ይከፈታል። ለሁለት ወር ነው የሚከፈተው ከግንቦት መጨረሻ ካይ ጀምሮ እስከ አንዱ መጀመሪያ ማለት ነው። ከፍ በሚሆንበት ሰዓት ማንኛውም ነገር የመጠቀመት አለባቸው። ለማገዶ የሚሆንበት በመሄድ ይችላል። ደግሞ የሚመካ አይመስለኝም። በደረ ጊዜ የተከለጠ ነው።
ሌላ ግን አስታም ይባላል ትራንት የማይባል ጠፍቷል። ለማገሩት የሚያገለግል ማለት እነሱ ዘመድ ይችላሉ። ግጦሽም ዋናው ዓላማቸው ግን ጓሳ ነው። ጓሳ ለብዙ ነው የሚያገለግለው፣ ለጣራው ለዚህ ያገለግላል፣ ለቤታቸው ማለት ነው። በትክክል ከተገደሙ ከተጠቀሙ ተባት ሲሰራ በትክክል ከተጠቀሙበት ከሰላሳ ዓመት በላይ እንዳገለግል ይችላል ይባላል። እንደዚህ ለገሳ አንዳንዴ ለከብቶችን በጣም ጥራው ከብቶች ይጠቀሙበታል። እና ዋናው ጓሳ ይጠበቀ በጣም ትልቁ ዋናው የሚፈልጉት ልክ እንደ ደማችን ነው ነው ጓሳ ማለት ነው። ልብሳችን ነው ምናምንቤታችን ነው። እና በዛ መልኩ ሲጠብቅ ቆየ። ሁለት ወሩ ከተደረገበት ጊዜ ሲዘጋ ግን ምንም አይነት እንቅስቃሴ አይደለም። ምናልባት ሰው ሊያልፍ ይችላል፣ ከብት ምግብ ሊያልፍ ይችላል። ግን አሁን ስታዩ ምናልባት ከፍቶ ሲያልፍ ይህ ነው የሚያልፍ እያበሉ ነው የሚያልፍ አሁን በአሁን ዳለ ያኔ ግን ሲያልፍ እያበላን አይደለም የሚለው ለማመጠር ኢትዮጵያን አፍን ተናስ ማለት ነው። ኢትዮጵያ ምግብ ለማድረግ ለዛ ሊያበላን የገባው ማለት ነው። እና በጣም ወደ ይጠበቅ ነቆየ ቅጣቶችን ብዙ ታሪክ ነው ነበሩ። ለምሳሌ የትኩስ ነገር ለምን ቆዳ ይዞ እንዲመጡ ነው የሚገ አስቸጋሪ ማያድ ሊፈጸም የማይችል ነገር ማለት ነው። የቀጨማም ቀጫ የሚባል ማለት ቀጨማ እኔም ጠዋትን አላውቀውም በትክክል እንዳይመስል ግን ሲነግሩኝ ውስጡ ክፍት የሆነ ማለት የቀጨማ ቀጫ ቀጫ ሊሆን የማይችል ማለት ቀጫ ይሆናል እና የቀጫው መጠጫ እንዲያመጡ ነው የሚደረገው። እና አንድ ሽዳውላ እህልም እንዲያመጡ ይገደዱ ነበር። እና ሁሉም ምስተናቸው ቅጣቶቹ የማይፈጸም ቅጣቶች ናቸው። ስለዚህ ማህበረሰቡ ይፈራ እና እንደዚህ ሌጋል ሆነ አፕሊኬሽን እራሱን ያገል ነበር። እና ያኔ ሲጠበቅ እንደዚህ ሲጠበቅ ሲጠበቆታል እዚህ ያደርሷል። አሁን ትንሽ እነዚህ ምዜን ቅጣቶች የሉም። የመክረሻ የሚባል ሲስተም ጨሮ ሲስተም ነው ይባላል መክረሻ እና አባቄሩ የሚባል አንድ የበላይ ሰው ነበራቸው። በእነሱ ነው ፍርድ የሚካሄደው። አሁን ወደ ዘመናዊነት መጣች። ሙሉ በሙሉ ተቀየረ ባይባልም ወደ ዘመን ሊመጣ ነው። ከዛ ውጭ አማራ የሚጠቀምባቸው የተለያዩ ከሶስቱ የምናገኘው ገቢ ቀጥታ ወደ ማህበረሰብ አካውንት ነው የሚገባው። በሌላ መልኩ ግን ማህበረሰቡ የሚጠቀምበት አንደኛ ጋይዶች አሉ፣ እንትን አቅራቢዎች አሉ፣ ሳይች አሉ፣ በኩል አቅራቢዎች አሉ፣ እዚህ ደሰብ ባለሙያዎች ይጠቃሉ። ከበርሰቡ ቀጥታ የሚሰሩ የገባች መለት ይችላለን። በዚህ በዚህ መልኩ ማህበረሰቡ ተጠቅሟል ማለት ከነዚህ ከሀያ ሶስት ገቢዎች ውጭ ማህበረሰቡ የሚጠቀምባቸው አክቲቪቲዎች ናቸው።